ከመጣቸው ዋና መሳሪያ ዮኒ ማኛ እነግርሻለሁ። አባትሽ ጨዋ ነው፣ አንቺ ግን ባለጌ ነበር። ለመተዳደሪያ አንዴ ክርስቲያን አንዴ ሙስሊም አንዴ ምናምን። የ16 ዓመት ህፃን ሆነች ሸጎራ ነው የለመድሽው። መሸጎር ነው ያንተ ስራ? አንተ ሸጎራ ድስት ውስጥ ትገባለህ፣ ወጥ ውስጥ ትገባለህ፣ የሆነ መስላ ትፈልጋለህ። የሆነ ፖለቲካ ላይ የማትገባበት ቦታ የለም። ቱሪናፋ ቋቋት ያ እየነገርኩሽ ነው። ቆሻሻ ቆሻሻ አላማለስ ነው። እኔ በአማርኛ ምለውን ደግመ ትላለ። በአማርኛ ትላለ። በበግ ቤት በገባ በል። በበግ ቤት በገባ። በበግ ቤት በገባ በል። ያየሁት ነበር። ወላጆቻችን ትሪያንግል ትሪያንግል ላይፍ ነው ያሳዩ። ከትምህርት ቤት ቤት፣ ከቤት ቤተ ክርስቲያን፣ ከቤተ ክርስቲያን ትምህርት ቤት፣ ከትምህርት ቤት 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 ታስረን የምንውለው ጌማችንን እንቀጠቅጣለን። የመፈለግነው ምግብ ይመጣልናል። ቅዳሜ ቅዳሜ አይስክሪማችን እንልሳለን። ስለ ውጭ ኢንቫይሮንመንት ምንም አይዲያው ያሳቡም የለንም። ስንወጣ ከሰፈር ልጆች ጋር እያደግን ስንሄድ፣ ዩኒቨርሲቲ ስንገባ፣ ትልቅ እየመጣ ስንመጣ የምናየው ነገር ሁሉ አዲስ እየሆነብን እንደ ብርቅ፣ በቃ እንደ ብርቅ ነው የምናየው። እኔ ለምሳሌ በጣም ተፈተኑ። በመኪና ይወስዱኛል ጠዋት፣ በመኪና ማታ ይመልሱኛል። ስቃይም በልቼ ልክ ሃይስኩል ገብቼ ከሌሎች ጓደኞች ጋር ጓደኝነት ስመሰረት እንዴት እንጣጣም እንዴት እንጣጣም? እሞክራለሁ እሞክራለሁ፣ ሊረዱኝ አልቻሉም ጓደኞቼ። እኔ ጋሪ የሚገፋ ሰው ሳይ ሆናለሁ፣ በቃ ካርት ካርት እላለሁ። ምንድን ነው የሚያወራው ነው የሚሉኝ። እኔ በጣም የሚገርማቸው ነገር ጋሪ እየነደ የሚገፋ ሰው ሳይ ብርቄ፣ ፈረስ አይቼ አላውቅም ነበር። ፈረስ ሊትራሊ ዊሃ ማናት? ዊሃ ዊሃ ማለት የኳስ ተጫዋች ነው። ኳስ ተጫዋች ነው። የጋምቤላ ዋና ከተማ ማለት የጋምቤላ ጅጅጋ ነው። በስመ አብ ወልድ ወመንፈስ ቅዱስ። እርግጠኛ ነሽ? እርግጠኛ አይደለሁም። እስኪ ገምሽ። ሀረር። እማማ ዝናሽዬ የሆነ ልጅ ዛሬ ልደቴ ነው መርቁኝ እያለች ነው። መመረቅ እኮ ዝም ብሎ መንገድ የሚሄደውን ሁሉ አይደለም የሚመረቀው። አይ ሁሌ ታዩታለች በዚህ በቴሌቪዥን። የራሷ ምን ሰታይ ምን አድርጋልኝ ነው የምመለካት? ታንድያ በላል ታንድያ ምን አድርጋልኝ ምን ሰታይ ነው የምመርቃት? ሰምተሻል? ተመርቀሻል? አንቺ ሻት ወጣ ፈጣሪ ምን አድርጋልኝ ነው የምመርቃት? ምን አድርጋልኝ ነው እማማ ዝናሽ? እንደዚህ አይባልም ፈንድያ፣ አይባልም አይባልም። ፕሊስ ፕሊስ፣ አሜሪካን ፕሬዚዳንት ዩ አር ጎይንግ ቱ ሮንግ ዌይ። ዶንት ሴይ ላይክ ዲስ። ሁ ሴይ ላይክ ዲስ? ሁ ሴይ ሳምዋን ኬል ሳምዋን? ዋይ Why? Be careful. Ethiopian people is God people. When Ethiopian people making like this, their hands and they say, God make this, God making fastly, okay? Maybe you are dying in your bed, sleeping, you are dying fastly.
Please, why you say like this? Why? Why they don't eat the foods? We have this is with country. Why you make like this, Habibi? Astaghfirullah. Gani samanyun? No, no, not good. Not good. Why? Why you are baby or big? Why you like this making? Where are you from? I was actually born in Trinidad and Tobago. I moved to Jamaica when I was a child, when I was 6 years old. This Ethiopian bread is very good. Thank you. Did yes, you make it? Mm-hmm. Yes, yes, we did. Yeah. Very good. Thank you. Yeah, man. Tafaku. Lanisti, I was even a bit of some talent. Kakariamga. Please, in the Habasha style. Lenantum in Tayalan. Gavo. She back a salon, Martin Yalagla guys is to Chukalas at the industry of Malias at the Gono. Kaholu do cool and in the Huns in the kissing scenes, Haralo. I'm bringing Adela. The Ahunim Yaga but artist no abring him with sorrow. Mintin Yaga build little chumps of a swippy. I have it on my debut. She back a make a party stone for a frail monarchal. She back. እኔ እኮ ኢትዮጵያ አይደለሁኝም ያለሁት አው ከቤቢ ጋር ለቫካንሲ ወጣን እኮ ቫኬሽን እንደው ቀንዳ ያገባችሁም ኢትዮጵያ ዝባውን ይጠፋኛል ብለህ ነው አው እንትን ነን አሁን ያለ ነው USA ነው ያለ ነው ስቴት ኦፍ ኢንተርኔት ቤቢ ሃዋይ ሁዋዊ እንዴት ታምራለች መሰለህ አሁን ኤክስሬ ማለት አንድ ነገር ማየት ነው ሰው ኤክስሬ ስታረክ የሆነ ነገር ውጧል ወይ ምናምን ምን ያየው ነገር አለ ሰው ድግርም ያለ ሳንቲም አንድ ብሩ ሌላው ማጣፍ ሌላ ማንቂያ ሹካ አይታጣቀ ቆይ አሁን አንድ ብሩ ከዛ በኋላ በክምና ይወጣል ግለ ሆስፒታል ነው ገቢ ወይስ ለባለ ይወት ይመለሳል ፕሊስ ወይ ዘሮ ዘለቃሽ ግን ጠይቆትን ብቻ ይመልስ ከተመቹ ጋር ቅራን የነበረው እኔ ቅራንም የለኝ እኔ ሰው አከብራለሁ ይውል ደበደበው የተባለው ውሸት ነው እንደውም አልነካውም ይውል እኔው ራሴ ነኝ እንደፈር እሺ የድንጋ ያነሳሁና እንደው ወርወር ሳረ ጓ ሰታረገው ግን አለት ይውል ይሄው ነው እንግዲህ እርሶነት ሰው ይሁን የገደሉት ምን አልከኝ ሰው ይሁን የገደሉት እርሶነት ማለት ነው ማታ እንዴ ማታ ሰውየው ህይወቱ አልፏል አይ እንግዲህ እዚህ ላይ ተለያየን ይወል እከርማ ታው ላይ ተለያየን እንግዲህ እኔ ልጄ ሲጣሉም ሲደባደቡም ምንም ሲሉም አላየን